ይሄው ዛሬ በአዲሱ አመት አበባዮች ለነን መጣ አማናማን አማኒ ሁንቸር ያሰማ አማናማን አማኒ ሁንቸር ያሰማ በኬቲቪም ጨምር በአጋርነት የተለያዩ ከሙያ መስመር ወጣ ብለው የሚገኙ አርቲስቶችን ወይም የሀገራችን የኪነ ጥበብ ባለሙያዎችን ደገፍ ለማድረግ እንኳን ከ2016 ዓመተ ምህረት ወደ 2017 ዓመተ ምህረት በሰላም አደረሳችሁ። ለስምሽን ጋሌ ፍቅራችን ነውና የጥበብ ቀሚሷ ኢኖቬቲቭ የሆኑ ፕሮዳክቶች በመመስረት ላይ ወይም በመፍጠር ላይ ነው ያለ ነው። በዚህ አዲስ አመት ደግሞ ብዙ አዳዲስ አገልግሎቶችንና ፕሮዳክቶችን ይዘን ወደ ማርኬት ወደ ገበያው የምንመጣበት ጊዜ በመሆኑ በደንብ ከኛ ጋር ለመስራት በርትታችሁ ስሩ ወይም ጠንክሩ ላለሁኝ። ይሁን ጊዜም አዲስ አመት ተስፋና ሰላም ይዞ ነው የሚመጣው። ከደስታው በላይ እንግዲህ ቋንቋ የለም።